Hello everyone, welcome to this class. ዛሬ በዚህ ክፍለ ጊዜ የእንግሊዘኛ ንግግርን እያዳመጣችሁ ትክክለኛውን ቃል ከንግግር ውስጥ በመፈለግ ዳሹ ላይ መሙላትን እንመለከታለን። ይህንን ክላስ ቀደም ሲል የሰውነት ክፍሎች በሚል አስተምሬው ነበር። ምናልባት እንግዳ የሆናችሁ ካላችሁ ወደ ኋላ በመሄድ ፕሌሊስት ውስጥ በመግባት ክላሱን እንደገና መድገም ትችላላችሁ። የተለያየ አክሰንት ያላቸው ንግግሮች እንድታዳምጡና እንድትናገሩ የማዳመጥና የንግግር ክህሎትን የማስተምርበት ክፍለ ጊዜ ለተወሰነ ጊዜ ቱቶሪያሎችን ለማንዴላ የርቀት ትምህርት በመሰጥበት ወቅት ተቋርጠው ነበር። አሁን የምትከታተሉ ልጆች ይሄኛው ስንተኛው ሌሰን ነው የሚል ጥያቄ ከፈጠረባችሁ ይሄኛው 44ኛው ሌሰን ነው። ኦኬ 43ኛውን ሌሰን ተመልክተን በየመሃሉ ሌላ የተለያዩ ቱቶሪያሎችን አይተናል። ይሄኛው ደግሞ የማዳመጥ ክህሎታችሁ እንዲጨምር ጆሮአችሁ እንዲከፈት እንግሊዘኛን በአማርኛ የምትማሩበት ትልቁ ሪዝን እሱ ነው። ዋናው የቋንቋ ተናጋሪዎች የሚናገሩትን ንግግር በደንብ የመስማት ደረጃ ላይ እንድትደርሱ ስለሆነ ይሄኛው ክላስ ከሌሰን 43 የቀጠለ ነው። ስለዚህ ይሄንን ክላስ ኢንትረስቲንግ በሆነ መልኩ በጣም ሳቢ በሆነ መልኩ ለመከታተል ጥረት አድርጉ። ትኩረት በማድረግ ንግግሩን ሪከርድ ያደረኩትን አሰማችኋለሁ። ከዛ እየሰማችሁ በትክክል ምላሹን እያስቀመጣችሁ ለመሄድ ትሞክራላችሁ። ከዛ ከኔ ጋር ዲስከስ እናደርገዋለን። ከዛ በኋላ አብረን ንግግሩን እየሰማን መልሱን ዳሹ ላይ አስቀምጠን የተወሰነች ቁም ነገር ገብይተን ከዚህ ክፍለ ጊዜ ለማለፍ እንሞክራለን ማለት ነው። ለመጀመሪያ ጊዜ ከሆነ እዚህ ክላስ የመጣችሁት ሰብስክራይብ በማድረግ የኛ ቤተሰብ መሆን ትችላላችሁ። ክላሶቹን ደግሞ ለሌሎች ሼር በማድረግ እንድታጋሯቸው እጠይቃለሁ። አሁን ወደ ማዳመጡ እንሄዳለን። በትክክል ለማዳመጥ ተዘጋጁ። 1 2 3 ጀምሩ። First, think about the part of your body where your arm connects to the rest of your body. You have 2 of them and your neck is between them. What are they? Shoulders. Shoulder. What's that on your shoulder? Now, continue down the arm. What part of your body means you can bend your arm? Your elbow. Stress on the first syllable. Elbow. She pushed me with her elbow. And next on the arm, after the elbow, is the part where your arm and your hand connect. What's that? Wrist. Careful, it's spelled with a W, but the first sound is R. Wrist. He went skiing and broke his wrist. Okay, now we're on the hand. On each hand, you have 4 fingers and 1 thumb. Again, be careful. The pronunciation and the spelling are different. The last letter, B, is silent. Thumb. I hurt my thumb. Now we're moving to your legs. This time we're starting at the bottom. On your hands you have fingers. On your feet you have toes. A toe. Ow! She stood on my toe. Up from the feet, which part of your body connects your foot with your leg? It helps you move your feet. Ankle. Ankles. He fell down and broke his ankle.
And then what do you have in the middle of your leg that lets your legs bend? Knees. A knee. My knees hurt. Okay, I hope ብዙዎቻችሁ በደንብ አዳምጣችሁ መልሳችኋል ብዬ ገምታለሁ። እንደገና እንሞክረዋለን የሚል ሐሳብ ካደረባችሁ ቪዲዮውን ወደ ኋላ በማድረግ አሁንም እንደገና አዳምጣችሁ በትክክል ጆሮዬ ንግግሩን አዳምጧል ወይ ገብቶታል ወይ የሚለውን ቼክ ለማድረግ ወደ ኋላ አርጋችሁ መፈተሽ ትችላላችሁ። እንዲሁም ችግር የለውም እንቀጥላለን የሚል ነገር ውስጣችሁ ካደረ ደግሞ ወደ ዲስከሽኑ አብረን እናልፋለን። ሶ እንግዲህ ትርጉማቸውን በደንብ ዲስከስ ለማድረግ እንሞክራለን። ኤልቦ የሚለው ቃል ክርን ለማለት ነው። ክርን ኦኬ እጃችን እጥፍ ዘርጋ እንዲል የሚያደርገው የሰውነታችን ክፍል እሱ በእንግሊዘኛ ኤልቦ በመባል ይጠራል። ሬስት የሚለው ደግሞ ይሄ አምባር ለማለት ነው። ኦኬ አምባር ሰዓት የምናስርበት የእጃችን ክፍል እሱ አምባር ይባላል። ቶዝ የሚለው ደግሞ ይሄ የእግር ጣቶች ለማለት ነው። የእግር ጣቶች ኦኬ and ኒስ የሚለው ደግሞ ይሄ ቃል በአማርኛ ሲተረጎም ኒስ ጉልበት ለማለት ነው። ኦኬ እግራችን እጥፍ ዘርጋ እንዲል የሚያደርገው የሰውነት ክፍል ኒስ ተብሎ ይጠራል። አንክልስ የሚለው ደግሞ ይሄ ቁርጭምጭሚት ኦኬ ቁርጭምጭሚት ኦኬ ቁርጭምጭሚት ሴቶች ማስጌጫ ሲያደርጉበት እመለከታለሁ። ነገር ግን የታችኛው የእግራችን ክፍል እንዲንቀሳቀስ የሚያደርገው እሱ ቁርጭምጭሚት በመባል ይጠራል። ተምብ የሚለው ደግሞ ይሄ የአውራጣት ማለት ነው። አውራጣት እጃችን ላይ ነው የሚገኘው ኦኬ አውራጣት። ሾልደርስ የሚለው ደግሞ ትከሻ ኦኬ ትከሻን ሪፈር የሚያደርግ ነው ፕሉራል ሲሆን ሾልደርስ ኦኬ ሶ እንግዲህ ከላይ ያሉትን የሰውነት ክፍሎች ትርጉማቸውን በዚህ ሁኔታ ካስቀመጥን ከ1 እስከ 7 ያሉትን ጥያቄዎች ደግሞ ለመመለስ ዋና ሐሳቦችን በእያንዳንዱ ላይ የተወሰነ አስቀምጠን ከዛ ንግግሩን እያዳመጥን አብረን የምንመልስና የሆነ ቁም ነገርን የምንጨብጥ ይሆናል። So first think about the part of your body where your arm connects to the rest of your body. You have 2 of them and your neck is between them. What are they? በመጀመሪያ የሰውነታችሁን ክፍል አስቡ። ክንዳችሁ ከሌላው ሰውነታችሁ ጋር የተጋጠመበት ቦታ አለ። እነሱ ስንት ናቸው? 2 ናቸው። አንገታችሁ ደግሞ በሁለቱ መካከል ይገኛል። እዛ አሁን የምንገልጸው የሰውነት ክፍል ምን ይባላል ነው? አሁን ወደፊት እያዳመጥን የምንመልሰው ይሆናል። ሁለተኛ what part of your body means you can bend your arm, your dash. Okay? ክንዳችሁን የምታጥፉበት እጥፍ ዘርጋ የምታደርጉበት የሰውነታችሁ ክፍል በእንግሊዘኛ ምን ይባላል ነው የሚለው ይሄኛው ሁለተኛው። Okay? The third one, next on the arm after the elbow is the part where your arm and your hand connects. What is that? Okay, ሶስተኛው በመቀጠል እዛው ክንዳችሁ ላይ ከክርናችሁ ቀጥሎ እጃችሁንና ክንዳችሁን የሚገናኝበት ቦታ ምን ይባላል ነው የሚለው። ወደፊት እያዳመጥን አብረን እንሞላዋለን። አራተኛ on each hand you have 4 fingers and 1 dash. እያንዳንዱ እጃችሁ ላይ 4 ጣቶችና 1 ዳሽ አለ። እሷን ዳሽ አዳምጠን እንሞላለን። አሁን በደንብ ግንዛቤያችሁ እያደገ ይመጣል ብዬ ተስፋ አደርጋለሁ። አምስተኛ on your hands you have fingers, on your feet you have dash. Okay? እጃችሁ ላይ የእጅ ጣቶች አሉ። እግራችሁ ላይ ደግሞ ያሉት የእግር ጣቶች በእንግሊዘኛ ምን ይባላል ነው የሚለው ሐሳቡ። ኦኬ ስለዚህ አዳምጠን እንሞላለን። ስድስተኛ off from the feet, which part of your body connects your foot with your leg and helps you move your feet? እግራችሁ እንዲንቀሳቀስ
የሚያደርገው የታችኛው የእግራችሁ ክፍል ምን ይባላል ነው የሚለው እሱንም አዳምጠን እንሞላለን። ሰባተኛ what do you have in the middle of your leg that lets your legs bend? ኦኬ በእግራችሁ መሃል ሆኖ እግራችሁ እንዲታጠፍ የሚያደርገው ያ ክፍል ምን ይባላል ነው የሚለው አብረን አዳምጠን እንሞላለን። አሁን ሁላችንም እናዳምጣለን። እያዳመጥን ዳሹ ላይ ትክክለኛውን ቃላት እዚህ ላይ ካስቀመጥናቸው እዚህ ቃላት ትክክለኛውን ዳሹ ላይ እናስቀምጣለን። ከዛ በኋላ ግንዛቤያችንን እናሳድጋለን። አዳዲስ ቃላት ካሉ እነሱን መዝግባችሁ ለማሰላሰል ጥረት ታደርጋላችሁ። እርግጠኛ ነኝ ስታሰላስሏቸው ስቶሪ ይሆናሉ፣ አእምሮአችሁ ውስጥ ይቀመጣሉ። አሁን ለማዳመጥ እንዘጋጅ። ተዘጋጁ። 1 2 3 ጀምሩ። First, think about the part of your body where your arm connects to the rest of your body. You have 2 of them, and your neck is between them. What are they? Shoulders. Shoulder. What's that on your shoulder? Now, continue down the arm. What part of your body means you can bend your arm? Your elbow. Stress on the first syllable. Elbow. She pushed me with her elbow. And next on the arm, after the elbow, is the part where your arm and your hand connect. What's that? Wrist. Careful, it's spelled with a W, but the first sound is R. Wrist. He went skiing and broke his wrist. Okay, now we're on the hand. On each hand, you have 4 fingers and 1 thumb. Again, be careful. The pronunciation and the spelling are different. The last letter, B, is silent. Thumb. I hurt my thumb. Now we're moving to your legs. This time we're starting at the bottom. On your hands you have fingers. On your feet you have toes. A toe. Ow! She stood on my toe. Up from the feet, which part of your body connects your foot with your leg? It helps you move your feet. Ankle. Ankles. He fell down and broke his ankle. And then what do you have in the middle of your leg that lets your legs bend? Knees. A knee. My knees hurt. ኦኬ ኤቭሪዋን እንግዲህ ይህን ይመስላል። አይ ቲንክ ብዙዎቻችሁ 7 ከ7 አግኝታችኋል ብዬ ተስፋ አደርጋለሁ። 7 ከ7 ያገኛችሁ ልጆች በጣም ጎበዞች ናችሁ። ከዛ በታች ያገኛችሁ ልጆች ደግሞ ማጥናት ይተበቅባችኋል ማለት ነው። ኦኬ ሁሉ ጊዜ ራሳችሁን መፈተሽ ሁሉ ጊዜ አሪፍ ነገር ነው። የጠቢብ አይኖች ራሱ ላይ ናቸው የሚባል ነገር አለ። ጠቢብ ሁሉ ጊዜ ራሱን የሚፈትሽና ራሱን ለማሳደግና ወደ ብቁ ደረጃ ለማምጣት የሚፈልግ ነው ማለት ነው። እነዚህን ክላሶች ደግሞ የምትከታተሉ በጣም ትምህርትን የምትወዱ እንደሆናችሁ አውቃለሁ። ስለዚህ ትምህርትን መውደድ በጣም እንዲያበዛላችሁ እመኝላችኋለሁ። ምክንያቱም ትምህርት በጣም ጥሩ ነገር ነው። ያላያችሁትን ያላወቃችሁትን ስለሚያሳውቃችሁ ማለት ነው። ሶ እንግዲህ ይህንን ክላስ ከወደዳችሁት ሁሉ ጊዜ እንደምናገረው ከስር ላይክ በማድረግ ለሌሎች ደግሞ በማጋራት እንድታደርሷቸው ጠይቃለሁ። በሌላ ክላስ
አገኛችኋለሁ። እንግዲህ በያላችሁበት ሰላም ሁኑ። በያላችሁበት በማለዳ ሊሆን ይችላል፣ በማታ ሊሆን ይችላል፣ በቀን ሊሆን ይችላል ይሄንን ክላስ የምትከታተሉት የእግዚአብሔር ሰላም በያላችሁበት ያግኛችሁ። መልካም ቀን ይሁንላችሁ፣ መልካም ምሽት ይሁንላችሁ፣ መልካም ማለዳ ይሁንላችሁ። ቻው